በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጥንታውነቱ ህላዊ ካብ ዝሆኑ ቅዱሳት ገዳማት ሀገርና አብ ሳልሳይ ደረጃ ይሰራ ድኅሪ ደብረ ሲናን ደብረ ሊባኖስ ዝተመስረተ ገዳም ምዃኑ መዛግብቲ ዝምስክርዎ ሓቂ እዩ። ዳርጋ ኣስታት 1500 ዝቀራርብ ዘደንቕ ታሪክ ሓቒፉ ኽንሱ ክንድቲ ጥንታውነቱን ጋባሪ ተአምራቱን አብ ህዝቢ ብዝግባ ዝፍለጥ ገዳም ይክብሃል አይካልን። አብ ካልኦት ገዳማትና ዘይርከቡ ብፍሉይነት ዝጥቀሱ ብዙ ታሪክ ከም ዘለዎን ዝንገረሉ ዝገዳም እዚ ብስም ነቢይን ሐዋርያን ባታውን ሰማዕትን ጸያሃይ ፍኖት ዝተባሃለ መጥምቀ መለኮት ቅዱስ ዮሐንስ ዝተሰየመ እንኮ ገዳም ሃገርና እዩ። ፍቕሪ ይንገስ፣ ሰላምናውን ይብዛ። ብናፍቆት ወንጌል ስድራንና ተቃጸልኩም አብ ትዝታታት ኮንኩም እትከታተሉና ዘለኹም ስድራና አብ ዘለኹሞ ናይ እግዚአብሔር ሰላም ናይ ቅድስት ድንግል ማርያም ምልጃ አይፈለይና። እዚ ዝመጽእ ዘመን ዘመነ ሰላም፣ ዘመነ ረሃዋ፣ ዘመነ ቕሳነት ሃገርና ብሰላም ተመሊስና ምስ ስድራና እንረኸበሉ ይኾነልና። ዳርጋ ኩሎም ገዳማትና ብዝመስረት ወንን አብቲ ኸባቢ መንፈሳዊ ተጋድሎ ብዝፈጸሙ ቅዱሳን ሃገርና ክጽውዑን ከለዉ፣ እዚ ገዳም እዚ ግና ኣብ መንጎ ዘመን ሓዲስን ዘመን ብሉይ ናይ ዝተረኽበ ቅዱስ ዮሐንስ ስም ሒዙ ብፍሉይ ክጽዋዕ ይነብር ኣሎ። ከምቲ ስሙ ድማ ክብረ በዓል እውን ኣብ ሓድሽ ዓመት ዝኣተወሉ ርእሰ ኣውደ ዓመት መዓልቲ ቅዱስ ዮሐንስ ወይ እውን ባህቲ መስከረም ድሮ ምትረት ርእሱ ይኽበር። እምበኣር ብዛዕባ እዚ ገዳም እዚ መጽሕፍቲ ተወኪስና ንዝበልጡ ሓቲትና ንዝረኸብናዮ ሓበሬታ ኲላትና ካብቲ ቅዱስ በረኸ ተሳተፍቲ ምእንቲ ክንከውን ኣወሃይድና ናባኹም ኣቕሪብናዮ ኣለና። ኣቀማምጣ እዚ ገዳም እዚ ኣብ ዞባ ደቡብ ንኡስ ዞባ ማይ ዓይኒ ዝርከብ ኮይኑ ካብ ከተማ ደቀ ምሓረ ብወገን ደቡባዊ ምዕራብ ኣብ መንገዲ ማይ ዓይኒ ወይ እውን ጸሎና ኣስታት 30 ኪሎ ሜትር ምስ ተጓዓዝካ ካብ እትርከብ ዓዲ ነብሪ ብወገን ጸጋም ካብቲ ቐንዲ ጽርግያ ተኣሊኻ ኣስታት 3 ኪሎ ሜትር ወይ እውን 4 ኪሎ ሜትር ምስ ከድካ ዝርከብ ገዳም እዩ። እቲ ቐንዲ ገዳም ድማ ኣብ ሰሜናዊ ክፋል ናይ ሓደ ጸድፊ ሮራዊ ጎቦ እዩ ተገዲሙ። ብራኸ ገዳም ድማ ኣስታት 1650 ሜትሮ ልዕሊ ጽፌ ባሕሪ ከም ዝኾነ ይንገር። ኣብቲ ኸባቢ ድማ ብሰንቴ ድረብ ተጠርኒፈን ዝጽውዓ ብርክት ዝበለ ዓድታት ነዚ ገዳም እዚ ኣካቢ በንኦ ይርከብ። ገለ ካብኣተን ድማ ዓዲ ነብሪ፣ ዓዲ ጎልጎል፣ ዓዲ መኸዳ፣ ዛርቶ፣ እምባ ዓርባ፣ ማእኮኖ፣ መረበት፣ ገንሰባ ማይ ዓይኒ፣ ሓዲስ ኣጉላ ዝበሃል ዓድታት ይርከብኦ። ላዕለዋይ ክፋል ናይ ዝገዳም ናይ መነኮሳት ተባዕትዮ ክኸውን ከሎ፣ እቲ ታሕተዋይ ክፋል ግና ናይ መነኮሳይት ወይ እውን ናይ ደቂ ኣንስትዮ ገዳም እዩ። ኣመሰራርታ ታሪክ እዚ ገዳም እዚ ምስ ንርኢ ብለባዋ ኣቡነ ሊባኖስን ብመሰረት ስምዕ ሰለስተ ደቂ ቴድረር ዝተመስረተ ምዃኑ ይጥቀስ። ታሪክ እዚ ገዳም እዚ ዝገልጹ ጽሑፋት ከም ዘመልክትዎ ብ537 ዓመተ ምህረት ኣብ ዘመነ ሓፀ ገብረ መስቀል ብቅዱስ ዮሐንስን ብሰለስተ ደቂ ድራር ማለት ሓወንታይ፣ ኣኹርንታይ፣ መገኖታይ ከምዝተመስረተ ይግለጽ።
درار ويون محمد سعدا كاب سقر بحر مزيو كاب عواتو تفاليو كاب هام سبيتي تمرعيو زنابر يونيرو آب حادن وفري آب من ارار مقبي انكرلو دما نس آبونا ليبانوس تلالي بمخر سبيتو دما ناب آبونا ليبانوس تماليسو آب بون خوخون ووتم حصانوم آبونا ليبانوس آب هام انكرلو آمينوم مستدرو آتمقوو درار زبل كسل سموون نسو معبر كيتوم كاب زحاب ودرار قلت زنق اديو آبونا ليبانوس عز يوم زفتوو كم آبون ودن دما فقر نبروم كلو دما زرادو ام زنبرا بروخ سب ايو نيرو مسهد مقو دما غابرا كرستوس سميو مرآيا فقروم دما كم تبيه ود كاللوز تزاربو نآبونا ليبانوس زقبروم بعلو دراريو كدوس آبونا ليبانوس كونة درار دما آبهام يمتقبي روم كدوس ليبانوس حدا اوان بمغنيات حواريوي عدد بخوابي تدرار انها حلفون كلو آب كوابي كاران زبها البوتا نرادا ايوان درار آمل كتو مو نبرو ندوكو زخوون سفران مخانوخا حاب برو موسلز نبرو دهر ارفتي درار اتوم سلستا دك درار لبوا عبوهم سميعهم كابهام نابزا لومي تدرار تباهيلا زيس او وعزلو سخمتو بسم اقا نزالومي بك الدوسيو عانسي تسو وعقدام مسرتو تاريك نايزي كدوس قدام كمزح برو اتا بسم كدوسيو عانس اتسو وعبيت كريستيان بدك درار فلما كتسرع خلا ابتحتو اي كفال ويون اقرو قبو نايزلومي بيت كريستيان زركبالو تالفي مخانو تاريك نايز قدام زيه زنتو اتي اب كبرا بعال زنباب قرليون زمسكرو حقيو اراقت مسبازحون سابن تريتن زمت سرسحات حمّاق جانا مسبازحوغنا كدوس يوحنس نتا مقان بلبو كم زمننان امونتوم كهانات بهلمي انه تقلسه بوتا خقيرو انتحبرون كسم اوصل ازي خاله بتأمرات نوياته اتابت كريستيان حيزو نابل عالي تدفي نايت تقوو خمز ديبا يقلس اتوم كهانات دما نابي كيدو منك وسيد النايلوم تجاني قوم كدلي وجمرو دهركن ديك زي مدلعين مسعانن عبلا علي قوبو بسرعة تقميتو صانحوم سبات زواسدو وخوينو يسمو عمسل زنبار دما دقا قيموم سلس تسع نابوتو يملسو نبرو كدوس يوحنس قنا بمنفس انتاي جيرو يومي زي حارقو نيبل نبرا كان مساوي جميرو نوياتي قدوسان دما تماليسو ناب تبعاتي قعز نبرا دحريو قنا عبز تدفي انتا ايناخن قبرو نابلو نحساب مس جمرو اتقوبو بعلو عب فرقنا يتصدفي بتا امرا تخفتا عب تقوبو زنبرا عب بيت امان دما هزبنا رايو تتبوركعو نابز تفلالي سلست بوتاتات كقعزن كسندون جمرا نزي تعمر زرعاي هزب دما دنقزن دنقزان زغرم تعمر النابلة چدرا عسيب ومبار بعلو قدس يوحنس سفرو كان مرسا كابزا دلادلن انتاي موخن قبريلوم ايتي بيت كريستيان نابتي بوتا خمز قعزن بزي قبع خمز سراحن قبروو اتوم كابز حجي بيت كريستيان زلو وصدفي ننتي رمز خدو سلستا امان اتوم عدي امن حرماز كمز بلوو عبز تفلالي سلستا بوتا كمز ركب دك عدي تغسو اتا حدا اب حد داس زبهال اتخال اي اب اقر قدام اتصال سايد ما نعاقب نابل علي نايت قوبو بمدياب ابو كم زركب يقلسو اتوم دك عدي بفلاي دما اتصال ساي امني كساب حجي تأمراتاوي بزخونا من قدي اعتان اعتان كم زيجون نيوم زيقلسو بحافة شاقن لوموون اتابي تكريستيان فرق قودنا اب سادفي زاعتوتن فرق كبابات راي زرق مخانو زاد النقطة أمراتاوي أسرارها كم زاد لوا مستو عادي قال توسخي طاريق قد لتا أمرات كدس يوحنس كم زاد بروه دما حدا اوان كدس يوحنس تقاليسو كاب يورساليم نابس اللي ما هرقود أمادر كم تي أبي يورساليم زقبر تمكات نخرقي أب زمه تقلو سبي تقزاي مخونن يخون نو اقزي زخونت أب سرعات قداسي زي كبانا قر بتعبي سلازفة سمت مغزفتي خمز ولا دمو
ቅዱስ ዮሐንስ ነቶም ነዋያተ ቅዱሳን ሒዙ ካውታ አልዩ ናብሰን በላስ መራ ከምዝ መጹ ካቦኻ ናብ ዓዲ ኣርዓዳ ካቦ ድማ እምበይቶስ ሓርቲ ከምዝ መጸ ይግለጽ። ብድሕርዚ ቅዱስ ዮሐንስ ንዋያተ ቅዱሳን ሒዙ ናብ ቴድረር ኣብ መንጎ ክልተ ጎቦ እትርከብ ማይ ዘንቀዓላ ማይ ወጌዴ ኢሉ ዝሰየመ በዓቲ ከምዝ መጸሞ ከምዝ ባረኻን ከምዝ ጸልየላን ማየ ጸሎቱ ከምዝ ውሓዘላ ይግለጽ። ስለዚ ድማ ወላ ኣብ ሰንበለ ኪዳነ ምሕረት ቤተ ክርስቲያን ከይተረፈ ታቦት ቅዱስ ዮሐንስ ዝርከብ ይብሉ ፈለጥቲ ታሪክ። ከምቲ ኣቐድማ ቢሉ ዝተገልጸ ኣታሃና ንፃን ኣቀማምጣ ቤተ ክርስቲያን ቅዱስ ዮሐንስ ንረአይኡ ይኹን ንሰማዒኡ ኣዝዩ ዘደንቕ እዩ። ኣብዚ ውሽጢ ተኣምራታዊ በዓቲ ኣቲኻ በረኸት ቅዱስ ዮሐንስ ምስታፍ ኣዝዩ መንፈሳዊ ርውየት ከም ዝህብ ፈለጥቱ ይዛረቡ። ምናልባት ርኡይ ኮይኑ ንዝርከብ ቤተ ክርስቲያን ብፍሉይ ይጥቀስ ኣሎ እምበር እዚ ገዳም እዚ ብተኣምራት ዝተመልአን ክሳብ ሕጂ ብቐጻሊ ተኣምራት ዘይፍለዮ ገዳም ምዃን እዮም ኣቦታት ዝገልጹ። ንኣብነት ንክኾነና ስዒብና ንገለ ብውሕዱ ክንጠቅስ ክንፍትን ኢና። ኣብ እግሪ እዚ ገዳም ካብ ውሽጢ ዓበይቲ ኣኻውሕ ዝምንጭዉ ልዕሊ ሓሙሽተ ዝኾኑ ማይ ጸሎት ነይርዎን ኣሎን። ገሊኦም 12 እዮም ይብሉ። እዞም ማይ ጸሎት ነቶም ብእምነት ንዝመጹ ንተረዳይነት ቅዱስ ዮሐንስ ጸግዖም ንዝገበሩ ክሳብ ሎሚ ተኣምራት ክገብሩን ሕሙማት ክፍወሱ ይርከቡለዉ። ብፍላይ እታ ቐንዲ ማይ ጸሎት ቅዱስ ዮሐንስ እታ በብቕሩብ እትነጥብ ማይ ኣብቲ መዋህለሊ መሊኣ ዘይትፈስስ ምስ ተቐድሐላ ክትጐድል እንከላ እውን ንሻቡ እትመልእ ተኣምራታዊት ማይ ጸሎት እያ። ምዕቡል ሕክምና ኣብ ዝርከቡ ሃገራት መፍትሒ የብሉን ተባሂሎም ዝቐበጹ መዋእሎም ምጸገመቶም ዝነብሩ ኣብዚ ማይ ጸሎት ተሓጺቦምን ሰትዮምን መፍትሒ ረኺቦም ነቲ ገዳም ሰናይ ግብሪ ዝገበሩ ሎሞን ከም ዘለዉ ይንገር እዩ። ንሰብ እምበር ንእግዚኣብሔር ዝሰኣኖ ነገር የልቦን እሞ ብእምነት ምንባር ከም ዝግባእ ዘመልክት ሕያው ምስክር እዩ። ኣዝዮም ብዙሕ ታሪክ ዝሓዙ ጥንታውያን መጽሕፍቲ ብራናታትን ንዋያትን ኣብዚ ገዳም ከም ዝርከቡ ይእመን። በዞም ጥንታውያን ትሕዝቶታት ገዳም ድማ ኣዝዮም ጥንታውያን መጽሕፍቲ ካብ ዝርከብዎም ስፍራታት እዚ ገዳም ብቐዳምነት ካብ ዝሰርዑ ገዳማት ሃገርና ከም ዝኾነ ይንገር። ካብኣቶም ድማ ጥንታውያን ብራናታት ክብረ ነገሥት፣ ገድለ ሰማዕታት፣ ገድለ ጻድቃናት ይርከብዎ። ሓደ ሓደ ኣቦታቱን ከም ዘዕልልዎ ብግራኝ መሐመድ ጊዜ ከይጠፍኡን እርሱን ተባሂሎም ቅዱሳን ኣቦታትና ዝሓብዎ መጽሕፍቲ ክሳብ ሕጂ ዘይተረኽቡ ምህላዎም እውን ከዛረቡ ይስማዕ እዩ። ካልእ ኣብዚ ቤተ ክርስቲያን ዝርከብ ድንቂ ዝኾነ ኦርቶዶክሳዊ ቅዲ ተኸቲሎም ዝተሳኣሉ ቅዱሳን ኣሳእል ኣለዉ። እዞም ቅዱሳት ኣሳእል ካብ ካልኦት ፍልይ ዘብሎም ዳርጋ ዓይነ ስውር ኣጸቢቖም ክርዮ ዘይክእሉ ናይ ቤተ ክርስቲያን ሰብ ኣብ እዋን ሰዓታት ለይቲ ብተባህትዎ ዝተሳኣሉ ምዃኖም እዩ። ርቀትን ጥበትን ናይዞም ኣሳእል ይትረፍ ኣጋዕረት ዝበጽሑ ውሑድ ክርዮ ዝኽእሉን በቲ ጥዑይ ክኢላ ሰብ እኳ ብለይቲ ተሳኢሉ እንተ ዝበሃል መን መኣመኑ ይብሉ ነቶም ኣሳእል ዝረአዩ በጻሕቲ። ዘደንቕ መንፈሳዊ ኢድ ሰለሞን ዝዓረፎን ብዓይነ ልቦና እናተረአዩ ዝተሳኣሉ ስለ ዝኾኑ ግና ብለይቲ ወይም ብጸልማት ክስራሕ ተኻለ። ካብ ስእለ ስላሴ ጀሚሩ ድማ ናይ ጐይታናን መድኃኒናን ኢየሱስ ክርስቶስ መውዓለ ስብከት ተኣምራቱ ዘርእዩ ካብ ቅዱስ ዮሐንስ መጥምቀ መለኮት ጀሚሩ ናይ ሐዋርያትን ካልኦት ቅዱሳንን ከምኡውን ድማ ናይ ቅዱሳን መላእክቲ ኣሳእል ተሳኢሎም ከም ዝርከቡ ይጥቀስ። ካልእ ዘድንቕ ተባሂሉ ዝግለጽ ድማ እቶም መነኮሳት ከም መንበሪ ዝጥቀምሎም በዓትታት እዩ። ነቲ ባሕርያዊ ከውሒ ብዘደንቕ ጥበብ ቁሩብ ጎድናዊ መንደቕን
ማጾም መስኮቱን ጥራይ ወሲኾም እጹ መንበሪዮም ገሮም ከተቀመሉ ይረአ ካሙ አብያቶምን ስድሮምን ተፈዲዮም ምን ተጸድቂ አብዕቶናን መንኩስናን ተጸሚዶም አባዓትታትና ነበሩ ንእግዚአብሔር ዘገልግሉ አቦክን ሪን ከለና ቅዱስ ጳውሎስ ዓለምና አታቶም ዘይት በቃ ሆይናስ አበረካታትን አባክራንን አባዓትታትን አብጎዳጉድን አብጎዳጉድ ምድርን ኮለል በሉ ንዝበሉ ቃል በግባ ዘዘኸኸሪው ዕብራውያን ምዕራፍ 11 ካፈቅዲ 38 ካልእ እተዘገርም ጠባያትን ሙቐት ኣየርን ናይቶም በዓትታት ኣብ ቀትሪ ይኹን ኣብ ለይቲ ፈጺሙ ዘይቀያየር ምዃኑ እዩ። እዚ ገዳም እዚ ብመስረቱ ዝኾኑ ኣቦ ዓድታት እዚ ከባቢ ዝኾኑ ደቂ ድራ ዝተሰረተን ናይ ኣቦኦም ኣቡነ ሊባኖስ ስለ ዝኾነ እውን ክሳብ ሎሚ ብደቂ ዓዲ ፍሉይ ኣኽብሮትን ክንክንን ይግበረሉ እዩ። ኩለን ዓድታት ቴድረር ዳርጋ 16 ዝኾና ነናቶም ታቦትን ቤተ ክርስቲያን ኣብ ዓዶም እኳን ተሃልዎም ንገዳም ቅዱስ ዮሐንስ ግና ከም ማእኸል መንፈሳዊ ሕይወቶምን አንድ በረኸቶም እዮም ዝጥምትዎ። ኣብ ተራዳእነትን ማልዶን ቅዱስ ዮሐንስ ፍሉይ ዕቑባን እምነትን ድማ ኣለዎም። ዘይከም ኣብ ዝተወሰነ ገዳማት ሃገርና ዝርከቡ ከባቢ ዓድታት እዞም ከባቢ እዚኦም ነዚ ገዳም እዚ ኣብ ዘድልዮ ዘበለ ይተሓጋግዝዎን ይከናኸንዎን። በረኸት ገዳም ቅዱስ ዮሐንስ ኣጸቢቖም ስለ ዝተረድኦም ድማ ኣቦታቶም ንዘጽንሕሎም ዓቂቦም ኣብ ውሽጢ ጉዳይ ናይ ገዳም ከይኣተዉ ብዅሉ መዳይ ምስ መነኮሳት ብምርዳእ ሓገዞምን ረድኤቶምን የበርክቱ። ነዚ ብምግባሮም ድማ ዝባረኹን ዝርድኡን ንሳቶም በዓሎም ምዃኖም ካብ ኣመዋዕሎም ዘስተውዕሉ ማህላ ኪዳና ኣቦታቶም ዘይጠልሙ ምስጋና ዝግብኦም ሕዝብን ዓድታትን እዮም። እምባር ኣብ ከባቢ ካልኦት ገዳማት ሃገርና ዝርከቡ ሕዝቢውን ካብ ደቂ ቴድረር ክመሃርዎ ዝግባእ ከም ዘሎ ምዝኽኻር ጽቡቕ ኮይኑ ይረአየና። ምኽንያቱም ገዳማት ሃገርና ነቲ ካብ ጥንታዊ ዘጽንሕዎ መሬቶም ብኸባቢ ዓዲ ምንጠሉን ንገዳማውያን ኣቦታት ኣባይታ መጋቢያ ከኳልሉን ምስ ገለ ጽየቕቲ እናተሰማማዕኻ ኣደራዕ ኸወርዱ ምርኣይ ዝሕዝን ናይ ዘመንና ፍጻሜ ይኸውናሉ ምባል ይከኣል። ገዳማት ኣብ ርእሲ ድኻምን ድኻም ምውሳኽ ኣብ ክንዲ ኻልእ ተጋድሎም ካልእ ተጻብኦ ምፍጣር በረኸትካ ምስኣን ቁጣ ምምጻእ ጥራዩ ዝኸውን። ንምዕቃብ ገዳማት ምቅላስ እምበር ነቲ ዘጽንሕዎ ንምምጣል ሃብተን ንምዝራፍ ዝግበር ምቅድዳም ዘመንና ብዛዕባ ኪዳንን በረከት ቅዱሳን ኣቦታቱን ክቡር ሃይማኖቱ ታሪኩን ዘለዎ ኣራእያ ከሳብ ክንደያን ቁልቁልዩ ከም ዘሎ ዘመልክት እዩ። እምበር ኣብ ገለ ገዳማት ንዝግበር ባህ ዘይብል ተግባራት ስለ ንፈልጥ እዩ ድማ ዓድታት ቴድረር ንዝፈጸምዎ ሰናይ ተግባር ከየድነቕና ክንሓልፍ ዘይመረጽና። እቲ ዘገርም ድማ እዚ ገዳም እዚ ምስቶም ከባቢ ዓድታት ቴድረር ዘለዎም ዝምድምና ከማይ ጸባን ዝተዋሃደ ስለ ዝኾነ ሓድሽ ዓመት ቅድሚ ምእታዉ ታቦቱም ሪሑ ኣብ ኩለን ዓድታት ዑደት እናፈጸመ ንዅሉ ጥሪቶምን መሬቶምን ከም ዝባርኽ ይግበር። ምናልባሽ እውን ኣብ ኤርትራ ዝነውሐ ርሕቐት ብገምጋም 40 ኪሎ ሜትር ዑደት ዝፍጽም ታቦት ቅዱስ ዮሐንስ ከይኮነ ኣይተርፍን እዩ። ንቤት ኣብድዮ ዝባረኸ ታቦት እግዚኣብሔር ድማ ነዞም ዓድታት እናባረኸ ይነብር ኣሎ። ካልኣይ ሳሙኤል ምዕራፍ 6 ክንግንዘብ ንኽእል ኢና። ገለ ኣያሹ ነቲ ምሕረት ዝሃቦ መሓሪ ጐይታ ካብ ዓዶም ከልግሱ ዝሓትዎ ሎሚ እውን ዒላ በረኸት ንዝኾና ገዳማት ሃገርና ኸልግሱ ምእንቲ ጊዜያዊ ረኽባኦም ክብሉ ዝደኽሙ ውሑዳት ኣያሱ ኣይሰኣኑን እዩ እሞ ልቢ ሃብኩም ንብል። ክብረ በዓል ቅዱስ ዮሐንስ ዓመት በጸእ ባህቲ መስከረም እዩ ዝኽበር። እዚ ዕለት እዚ ንግደት ናይዞም ገዳማት ጥራይ ዘይኮነስ ኣብ መላ ሃገርና በዓል ቅዱስ ዮሐንስ እዩ። ከምቲ ዝፍለጥ
መትረተ ርእሱ ቅዱስ ዮሐንስ በዚህ ዕለት ክልተ መስከረም እኳ እንተኾነ ቅዱስ ዮሐንስ ምስ ሓድሽ ዓመት ባሕቲ መስከረም እዩ ዝኽበር። በዚ ምኽንያት ከይኮነ ኣይተረፈን። ኣብዚ ዕለት እዚ ብዘይካ ደቂ ቴድራር ካብ ካልእ ርሑ ከባቢ ናብዚ ገዳም እዚ ዝመፁ ነጋዲ ብብዝሒ ኣይረአን ይብሉ። ነዚ ገዳም ብቐጻሊ ዝነግዱ ደቂ ቤተ ክርስቲያን ቅድስናን ክብሪ ቅዱስ ዮሐንስ ከዓ ኣብ ቅዱስ መጽሓፍ ዝተገልጸ ብምዃኑ እዚ ገዳም ድማ ጥንታውን ተኣምራታውን ብምዃኑ ህዝቢ ብዝያዳ እናፈለጡ ኣብ ዝኸደሉ ብዙሓን ክነግድዎ ትፅቢት ይግበሩ። ክልተ ሰነ ድማ ፍልሰተ ርእሱ ስለ ዝኾነ ከምቲ ባሕቲ መስከረም ብዝግባእ ይንገድ እዩ። ቅዱስ ዮሐንስ ንጎይታ ዘጥመቐ ቅድስን ንወድልዕሉንኡን ብመድኃኒ ዓለም ክርስቶስ ዝተመስከረሉ ዓብይን ቅዱስን ኣቦዩ። ገሊ ቅዱስ ዮሐንስ ከም ዘረድኦ ቅዱስ ዮሐንስ ፍቓድ ጎይታ ክፍጽም ድሕሪ ንጎይታ ምጥማቑ ኣብ እዋን ጥምቀት ጎይታናን መድኃኒናን ኢየሱስ ክርስቶስ ሰማያት ተኸፊቶም ምስጢረ ስላሴ ድሕሪ ምግሃዱ ጎይታናን መድኃኒናን ኢየሱስ ክርስቶስ ካብ ዮሐንስ ቅድሚ ምፍላዩ እንታይ ክገብረልካ ትደሊ በሎ ይብል። ቅዱስ ዮሐንስ ድማ ተስካረይ ዝገበረ ስመይ ዝጸወአ ብኣይ ዝተማሕፀነ ሃጥእ መሃርለይ በሎ። ከምቲ ቅዱስ ዮሐንስ ትእዛዙን ፍቓዱን ፈጺሞ ንጎይታ ዘጥመቆ ሕጂ ድማ ጎይታ ፍቓድን ልመናን ቅዱስ ዮሐንስ ክፍጽመሉ ቃል ኣተወሉ። ከምዚ ኢሉ ድማ ተዛረቦ ተስካርካ ዝገበረ ብስምካ ዝተማሕፀነ ኪዳንካ ዝኣመነ ኣብ ቤተ ክርስቲያንካ ዝጸልየን ዝተማህለለን 55 ትውልዲ ክምሕረልካ እየ። ነቲ ባሕሪ እሳት ድማ ረጊፅዋ ከም ዝኸይድን ናብ ገነት ከም ዝኣቱን እብለካ ኣለኹ። ኣብቲ ማሕደር ብርሃን ድማ ከቐምጦ እየ። ልብሰ ብርሃን ከልብሶ እየ። ኣኽሊል ብርሃን ድማ ኣብ ርእሱ ከቐምጠሉ እየ። ወርቂ ማዕተብ ከኣስረሉ እየ። ሃመር ብርሃን ክህቦ ዓይነይ ዘይረአዮ እዝኒ ዘይሰምዖ ኣብ ውሽጢ ልቢ ሰብ ዘይሕሰብ ፍጹም ዝኾነ ኽብርን መጎስን ክህቦ እየ ዝብል ሰፊሕ ቓል ኪዳን ሃቦ። እምበኣር ነዚ ኽቡርን ህያው ቓል ኪዳን ብዝግባእ ክንጥቀመሉ ይግባእ። ሓጺር መዋእል ክብሪ ቅድስና ቅዱስ ዮሐንስ ኣብ ቅዱሳት መጻሕፍቲ ብዝግባእ ዝሰፈረዩ ተወሳኺ ታሪኽን ገድልን ቅዱስ ዮሐንስ ዝገልጹ ጽሑፋት ከም ኣብ ትርጓሜ ወንጌል ስንክሳር ገለ ዮሐንስን ካልኦት መጻሕፍትን ድማ ይርከብ እዩ። ክብሪ ቅዱስ ዮሐንስ ፍጹም ልዑል ምዃኑ ድማ በዓል ጎይታ ዝተዛረበሉ እዩ። ኣብ ገድሉ ዝተጠቕሰ ኺዳን እውን ነዚ መሠረት ዝገበረ እዩ። እምበኣር እቲ ባሕታውን ገዳማውን ተባሂሉ ዝፍለጥ ሰባኺ መንግሥተ ሰማያት ብእሴ ጽድቅ ኣንስቲ ካብ ዝወለድኦም ንኡ ዘረክብ የለን ተባሂሉ ዝተመስከረሉ ቅዱስ ዮሐንስ ብስሙ ዝጽዋዕ ጥንታዊ ገዳም ኣብ ሃገርና ምህላዉ ቤተ ክርስቲያንና ዓብዪ ታሪኻውን መንፈሳዊን ሓበን እዩ። እሞ ድማ ከምቲ ገድሉ ዝገልጾ ቅዱስ ዮሐንስ በዓሉ ኣብዚ ቦታ ብመንፈስ እናተገለጸ ነዛ ቤተ ክርስቲያን በዓሉ ዝኾኑ ስፍራ ካብ መምራጽን ምስራሕን ኣትሒዙ ዝፈጸሞ ተኣምራት ኣዝዮም ዘደንቕ እዮም። ነዚ ቅዱስ ገዳም ብቐረባን ምፍላጥ በረኸቱ ንምስታፍ ኩላህና በቢ ዘለናዮ ሱታፌ ክህልወና ይግባእ። እቶም ነዚ ገዳም እዚ ከም ብሌን ዓይኖም ጠሚቶም ዝከናኸንዎ ኣድታት ቴድራት ድማ ኣብነቶም ኩሉ ኮርሶ ዝግባእ ምዃኑ ክንዝንጋዕ የብልናን። ነዚ ዝጀመርናዮ ዓመት ድማ ዘመነ ለውጥን ዘመነ ትንሣኤ ክገብረልና በረከትን ረድኤትን ቅዱስ ዮሐንስ ምስኩላትና ሕዝበ ክርስቲያን ይኹን። ደጊምና ርሑስ ሓድሽ ዓመትን ቅዱስ ዮሐንስን ናይ እግዚአብሔር በረከት ናይ ቅድስተ ቅዱሳን ቅድስተ ድንግል ማርያም ጸሎትን ምልጃን ምስኩላትና ይኹን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።